ኮምፒውተራችን ፌል ቢያደርግ በአጋጣሚ ዳታችንን ሉዝ እናደርጋለን። ድሌት አድርገን ፎርማት ስናደርገው አብሮ ከኦፕሬቲንግ ሲስተሙ ጋር ይጠፋል ማለት ነው። ነገር ግን ከፋፍለን ለምሳሌ ኦፕሬቲንግ ሲስተሙ ሲ ላይ ነው ያለው ዲ ኢ ያል ለብቻ ፋይላችን ማስቀመጥ ከቻል ዳታችን መቼም ቢሆን አይጠፋብንም ወይም ደግሞ ሉዝ አናደርገውም ማለት ነው። ዋና ሰላም ሰላም፣ ጤና ይስጥልኝ ውድ ዩቲዩብ ቤተሰቦች፣ እንኳን ደህና መጣችሁ። ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ሰብስክራይብ ማድረግ እንደዚሁም ደግሞ የደወል ምልክቱን በመጫን እና ኦል የሚለውን በመምረጥ ለዚህ ቻናል ቤተሰብ እንዲትሆኑ ጋብዛችኋለሁ። ለዚህ ቻናል ቤተሰብ ከሆናችሁ የተለያዩ ቴክኖሎጂ መረጃዎች፣ የኮምፒውተር ፕሮግራሚንግ፣ የዌብ ዴቨሎፕመንት፣ የኮምፒውተር ሶፍትዌር፣ የሞባይል አፕሊኬሽን እንደዚሁም ደግሞ የኮምፒውተር ቤዚክ ስኪል የተለያዩ ጠቃሚ የሆኑ ትምህርቶች ወቅታቸውን ጠብቀው ለእናንተ ፈጥነው ይደርሳሉ ማለት ነው። በኖቲፊኬሽን አማካኝነት ይደርሳቸዋል። ዛሬ አሪፍ መረጃ ነው ይዤላችሁ የመጣሁት። በዛሬው ቪዲዮ ደግሞ የማሳያችሁ ምንድን ነው፣ ኮምፒውተራችን ላይ ኮምፒውተር ሀርድ ዲስካችን ወይም ደግሞ ስቶሬጃችን ላይ ማለት ነው ፓርቲሽን እንዴት ነው መፍጠር የምንችለው፣ ፓርቲሽን እንዴት እንፈጥራለን የሚለውን አሳያችኋለሁ። ወደዛ ከመሄዳችን በፊት ፓርቲሽን መፍጠራችን ምን ምን ጥቅሞች እንዳሉት መጀመሪያ እናያለን ማለት ነው። በቀጥታ ወደ ቪዲዮ። እሺ እንግዲህ ተመልሰን ተገናኝተናል። መግቢያ ላይ እንደነገርኳችሁ ዛሬ የማሳያችሁ ኮምፒውተራችን ላይ የኮምፒውተራችን ስቶሬጅ እንዴት ፓርቲሽን መፍጠር እንችላለን፣ በቀላሉ ፓርቲሽን መፍጠር ወይም ደግሞ ስቶሬጃችን መከፋፈል እንዴት እንችላለን የሚለውን ነው የማሳያችሁ። ከዛ በፊት ፓርቲሽን መፍጠራችን ኮምፒውተራችን ላይ ምን አይነት ጥቅሞች አሉት የሚለውን እናያለን ማለት ነው። የመጀመሪያው ምንድ ነው፣ እዚህ ላይ እንደ ማንኛውም ሰው ሁላችንም እንደምናውቀው ማለት ነው ኦፕሬቲንግ ሲስተማችን ሲጫን ሲ ላይ ነው የሚጫነው። ስለዚህ ሲ ላይ ኦፕሬቲንግ ሲስተማችን አለ ማለት ነው፣ እዚህ ላይ እንደምታዩት። ስለዚህ ኦፕሬቲንግ ሲስተማችንና ፋይላችን ለየብቻ ማስቀመጥ ወይም ደግሞ ሀንድል ማድረግ እንድንችል ይጠቅመናል ማለት ነው። ይሄም በቀላሉ ዳታችን አክሰስ ማድረግ እንድንችል የምንፈልገውን ነገር አክሰስ ማድረግ እንድንችል እና መረጃችን አክሰስ ለማድረግ በምንሄድበት ሰዓት ደግሞ ኦፕሬቲንግ ሲስተማችን የማንረበሽበትን ሁኔታ ይፈጥርልናል ማለት ነው። ምክንያቱም መረጃችን እዛው ሲ ላይ የምናስቀምጠው ከሆነ ከኦፕሬቲንግ ሲስተሙ ጋር በጋራ ነው የሚቀመጠው ማለት ነው። ስለዚህ ወደዛ በምንሄድበት ሰዓት የተለያዩ የኦፕሬቲንግ ሲስተም ክፍሎቹን ሳናቃቸው ድሌት ልናደርጋቸው እንችላለን። ስለዚህ ኮምፒውተራችን ኮራፕት ሊያደርግ ይችላል ወይም ደግሞ ችግር ሊፈጥርበት ይችላል ማለት ነው። የመጀመሪያው ይሄ ነው። ሁለተኛው ደግሞ ለየብቻ ማስቀመጣችን ምንድን ነው ጥቅሙ? ለምሳሌ በተለያየ አጋጣሚ ኮምፒውተራችን ይበላሻል። ስለዚህ ኮምፒውተራችን ፌል ቢያደርግ በአጋጣሚ እና ወደ ኮምፒውተራችን ማስክ አላስገባን ቢለን ወይም ደግሞ ሎጊን ማድረግ ባንችል ዳታችን ከኦፕሬቲንግ ሲስተም ጋር የተቀመጠ ከሆነ ወይም እሱ ጋር ብቻ ሳይሆን ዴስክቶፓችን ላይ ምናምን እናስቀምጠ ከሆነ የኦፕሬቲንግ ሲስተም ወይም ደግሞ የሲ ፓርቲሽን አካል ስለሆነ ዳታችንን ሉዝ እናደርጋለን። ድሌት አድርገን ፎርማት ስናደርገው አብሮ ከኦፕሬቲንግ ሲስተሙ ጋር ይጠፋል ማለት ነው። ነገር ግን ከፋፍለን ለምሳሌ ኦፕሬቲንግ ሲስተሙ ሲ ላይ ነው ያለው ዲ ኢ እያልን ለብቻ ፋይላችን ማስቀመጥ ከቻልን ሲ ላይ ብቻ ፎርማት አድርገን ኦፕሬቲንግ ሲስተሙን መጫን እንችላለን። ስለዚህ ከሲ ውጭ ያሉት ፓርቲሽኖች ድሌት ሳይሆኑ ማንኛውንም ኦፕሬቲንግ ሲስተም መጫን ስለምንችል ዳታችን መቼም ቢሆን አይጠፋብንም ወይም ደግሞ ሉዝ አናደርገውም ማለት ነው። ዋናው ጥቅሙ ይሄ ነው። ስለዚህ ኦፕሬቲንግ ሲስተማችንና ሌላውን ፋይላችን ለየብቻ ማስቀመጥ ሪኮመንድ የሚደረገው ለዚህ ነው ማለት ነው። ስለዚህ ሁላችሁም ለየብቻ መጠቀም እንዳለባችሁ በዚህ አጋጣሚ ለመናገር እፈልጋለሁ። ስለዚህ እንዴት እንደምናደርገው ላሳያችሁ። በጣም ቀላል ነው። እዚሁ ላይ ዚስ ፒሲ የምትለው ላይ ራይት ክሊክ እናደርጋለን። ከዛ ማኔጅ የሚላለ እሱን እንመርጣለን ማለት ነው። ማኔጅ የሚለውን ስንመርጥ በዚህ መንገድ ይከፍትልናል። ስለዚህ እዚህ ላይ እንመጣና ዲስክ ማኔጅመንት የሚላለ እሱ ላይ ክሊክ አድርገን እንከፍተዋለን። ዲስክ ማኔጅመንትን ስንከፍተው አጠቃላይ የኮምፒውተራችን ስቶሬጅ ያሳየናል ማለት ነው። ለምሳሌ የኔ አጠቃላይ ሀርድ ዲስካችን ወይም ሀርድ ድራይቡ 465.76 ጂቢ ነው ስቶሬጁ። ሲስተም ሪዘርቭ እዚህ 579 ሜጋባይት አለ። ከዛ ውጭ ሌላው 465.19 ጂቢው
ሲ ላይ ነው የተቀመጠው ማለት ነው። ስለዚህ ፓርቲሽን የሚፈጥረው እዚህ ላይ ሲ ላይ ወይም ደግሞ 465.19 ጂቢ እዚህ ላይ ነው ፓርቲሽን መፍጠር የሚፈልገው ማለት ነው። እዚህ ላይ እንደምታዩት 419 ጂቢ ፍሪ አለ። ሲ እንዲጨናነቅ አንፈልግም፣ ምክንያቱም ኮምፒውተራችን በጣም ላግ እንዳያደርግ ወይም ደግሞ እንዳይንቀራፈፍ ሲ መጨናነቅ የለበትም፣ መሙላት የለበትም። ስለዚህ ለእሱ የተወሰነ ቦታ ተዋለው ማለት ነው። ከዛ ውጭ ያለውን ሽሪንክ አድርጌ ወይም ደግሞ ፓርቲሽን እፈጥራለሁ። ስለዚህ ቢያንስ 250 ጂቢ ከዚህ ላይ ልቀንስለት ነው ያሰብኩት። 250 ጂቢ ከቀነስኩ በኋላ እሱን ደግሞ ለሁለት ከፍዬ ሌላ ከዚህ ውጭ ሁለት ፓርቲሽኖችን ነው መፍጠር የፈለግኩት ማለት ነው። አሁን ሲ ብቻ ነው ያለኝ፣ ሌላ ሁለት ፓርቲሽኖችን መፍጠር ነው የፈለግኩት። ስለዚህ ራይት ክሊክ እናደርጋለን ፓርቲሽን የምንፈጥርበት ድራይቭ ላይ ማለት ነው። ስለዚህ ታች እንወርድና ሽሪንክ ቮሊዩም የሚል አለ፣ እሷን እንመርጣለን። ሽሪንክ ቮሊዩም የሚለውን ስንመርጥ አቬሌብል የሆነውን ስቶሬጅ በሜጋባይት ያስቀምጥልናል ማለት ነው። እዚህ ላይ እንደምታዩት 429526 ሜጋባይት ስቶሬጅ አለ ነው እያለን ያለው። ስለዚህ እኔ መቀነስ የፈለግኩት 250 ጂቢ ነው። አንድ ጂቢ እንደምታውቁት 1024 አንድ ጂቢ ማለት 1024 ሜጋባይት ነው። ስለዚህ 250 ጂቢ ነው እኔ መቀነስ የፈለግኩት ሲባዛ በ1024 አድርጋለሁ ማለት ነው። ስለዚህ ስንት አገኛለሁ? 256000 ሜጋባይት። ስለዚህ ሽሪንክ ማድረግ የሚፈልገውን ወይም ደግሞ አዲሱን ፓርቲሽን ኢንተር ዘ አማውንት ኦፍ ስፔስ ቱ ሽሪንክ ኢን ሜጋባይት ይላል። በሜጋባይት አስገቡ ነው የሚለው። ስለዚህ ይችን እናስገባለን ማለት ነው። 256000 256000 ሜጋባይት ማለት ምን ማለት ነው? እንደነገርኳቸው 250 ጂቢ ማለት ነው የሚቀንሰው። 256000 ብዬ ጽፋለሁ። ስለዚህ ሽሪንክ ካደረግን በኋላ አቬሌብል የሚሆነው ስንት ነው እያለኝ ነው። 220359 የተወሰነ ይቀንሰዋል ማለት ነው። ይሄ አቬሌብል ይሆናል። ስለዚህ ይሄን ከሞላ በኋላ ምንድን ነው የማደርገው? እዚህ ላይ ሽሪንክ እለዋለሁ ማለት ነው። ሽሪንክ ሳደርገው አሁን ያስገባውለትን ያክል ስቶሬጅ ከሲ ላይ ይቀንሳል ማለት ነው። አያችሁት? በትክክል ነው የቀነስኩት 250 ጂቢ ምክንያቱም አንድ ጂቢ እንደነገርኳቸው 1024 መጋባይት ነው። አባሲ ስለቀነሱ 250 ጂቢ ቀንሶልኛል። ይሄኛው ደግሞ ስንት ቀረ ማለት ነው? 215 ለሲ እንዲቀር አድርጌያለሁ ማለት ነው። እጅግ በጣም ጠቃሚ እንትን በቂ ነው ይሄ። ከዛ አሁን እንደምታዩት ተቀንሷል፣ ግን እዚህ ላይ አልመጣልንም፣ እዚህ ላይ አይካተትም፣ ምክንያቱም ኢንስቶል አላደረግ ነው። ስለዚህ ምን ማድረግ አለብን? እዚች ላይ ራይት ክሊክ እናደርግና ኒው ሲምፕል ቮሊዩም እንላለን ማለት ነው። ኒው ሲምፕል ቮሊዩም፣ ከዛ ኔክስት ኔክስት። እዚህ ላይ ድራይቭ ሌተሩን መቀየር እንችላለን እንደፈለግ ነው። ስለዚህ እኔ እንዳለ እንዲሆን እፈልጋለሁ፣ ዲ እንዳለ ይቀጥል። ከዛ ኔክስት እለዋለሁ። እዚህ ላይ ቮሊዩም ሌብል ይላል፣ እዚች ላይ ኒው ቮሊዩም ይላል ስሙ ማለት ነው። የፈለጋችሁት ስም እዚህ ላይ መስጠት ትችላላችሁ። ካስፈለገም ቀጥታ ኢንስቶል ማድረግ ትችላላችሁ። እኔ ይህን ለሁለት ስለምከፍለው ስም መስጠት አልፈልግም። ኦልሬዲ ከጫነው በኋላ ወይም ኢንስቶል ካደረግነው በኋላ ስሙን መቀየር ስለምንችል ችግር የለም። ስለዚህ ኔክስት ለዋለሁ። ከዛ ፊኒሽ ፊኒሽ እላለሁኝ። በቃ ይሄው ልክ ፍላሽ እንደምንሰካው አዲስ ድራይቭ ክሬት ተደርጎ ነው ማለት ነው። ስለዚህ እዚህ እንምጣና እንየው። አያችሁት? 249 ጂቢ ፍሪ ኦፍ 249 ጂቢ ይላል። 250 ጂቢ ነበር፣ 1 ጂቢ ለፓርቲሽኑ ተጠቅሟል ማለት ነው። 249 ጂቢ የያዘ አንድ ፓርቲሽን አግኝቻለሁ ማለት ነው። ስለዚህ ይሄን ደግሞ ለሁለት ልከፍለው ነው። ለሁለት ፓርቲሽን እፈልጋለሁ ብያቸው ለተለያየ ፋይል ስቶር ማድረግበት። ስለዚህ አሁን ምንድነው ማድረገው? እዛው ላይ ራይት ክሊክ አድርጋለሁኝ። አሁን ደግሞ አዲስ ከፈጠርኩት ላይ ማለት ነው፣ እሱንም በተመሳሳይ ሽሪንክ እለዋለሁ። ከዛ አቬሌብል የሆነው ስንት ነው? 252877 ማለት ነው። ይህንን ለሁለት ማካፈል እችላለሁ። ስለዚህ 252 ሺህ
877 877 አቬሌብል አለ። ሲካፈል ሁለት አደርጋለሁኝ 126438። ስለዚህ ይችን እዚህ ላይ ይጽፋለሁ ማለት ነው። 126438 126438 ግማሹ ነው ማለት ነው። ከዛ ሽሪንክ ለዋለሁኝ። አያችሁ 123.48 ጂቢ ከዚህኛው ላይ ደግሞ ከ249 ላይ ቀነሰልኝ ማለት ነው። ስለዚህ እንደተለመደው ኒው ቮሊዩም ላለው ኔክስት ኔክስት፣ ከዛ ኤፍ ነው አሳይን ያደረገልኝ ሌተር። ችግር የለውም እንዳለ ይቀጥላል። ኒው ቮሊዩም ይላል። ይሄንን ኋላ መቀየር ስለምችል በዚህ መንገድ እጨርሳለሁ ማለት ነው። አሁን ኢንስታል አድርጎ ጨርሷል። ኦኬ አሁን ጨርሰናል። ስለዚህ እንደምታዩት ይሄው ሲ 169 ጂቢ ፍሬ ያለው ከ215 ጂቢ። እዚህኛው ደግሞ 126 ጂቢ እና 123 ጂቢ ሁለት ሌላ ፓርቲሽኖችን ፈጥር ያለው ማለት ነው። እዚህ ላይ እና እዚህ ላይ የተለያዩ ፋይሎችን አስቀምጣለሁ። ሲ ድራይቭ ቢጎዳ ወይም ደግሞ ኦፕሬቲንግ ሲስተማችን ክራሽ ቢያደርግ ፌል ቢያደርግ ዳታዬን አላጣውም። ፎርማት በማድረግ ይሄኛውን ዳታ ማግኘት እችላለሁ፣ ሪከቨር ማድረግ እችላለሁ ማለት ነው። ለዛሬ ይዤላችሁ የመጣሁት መረጃ ይህንን ይመስላል። ስላዳመጣችሁኝ አመሰግናለሁ። ላይክ፣ ኮመንት፣ ሸር ማድረጋችሁን አትርሱ። እንዲሰራላችሁ የሚፈልጉት ነገር ካለ ኮመንት ላይ ጻፉልኝ። ቴንክ ዩ ባይ። እወዳችኋለሁ።